ራስን መሆንም እኮ ነው አንፋሽን ላይ አይተን ከሆነ ራስን አለ መሆን ነው በባይብል የሚታየው ሰዎች በፋሽን ደረጃ ይዘውት የመጡት ወይም ደግሞ ዓለም ያጨበጨበችለት ያለውን መንገድ እንከተልና እኛን ስለማይመስለን ወይም ደግሞ የኛ ልክ ስላልሆነ በሰዎች ልክ ላይ እንገባለን በፍጹም ኮንፈርታችንን ልናገኝ አንችልም ምክንያቱም እኛ መሆን አልቻልንም በፋሽኖች ላይ ያያየን ያለነው ነገር ይሄ ነው አስቀድመን ያለው በእያንዳንዱ በሚመጣው ፋሽን ላይ እነሱ ምን አጀንዳ አላቸው ለይትኛ ማህበረሰብስ ነው ያ ፋሽን የተሰራው ምክንያቱም የኛ ማህበረሰብ የኛ ነው የሆነ መልክ አለው ከለር አለው እምነት አለው የሚከለከልበትና የሚጨበጨብለት የራሱ የሆነ ሂደት አለው ዲዛይን አለው ማለት ነው ያንን ጥስና ከኛ ወገን ካልሆነው ጋር ነው የምንዳቀለው ወይም ደግሞ እነሱ ለመሆን የምንሄደው ስለዚህ ሰዎች ራስን ወደ ዓለም መሆን ነው እየሄደን ያለ ነው ራሳችንን ካልሆነን ደግሞ በፍጹም ኮንፈርት ልናገኝ አንችልም የትኛውም ሴት አጭር ቀሚስ ለብሳ እጇ ቀሚሱን ሳይጎትት አትሄድም ምንም ወሻሽታ አይስፈልግም በተቀመጠን ቁጥር ዝቅስና አርግ ነው የምንወለው አይደለ እና በዛ ወጪ ሌላ ሊመጣ የሚችል የሚረዝም ነገር የለው ያለው ስለዚህ እጃችን ቢያንስ የቀኝና የግራ እጃችን ቀሚሳችን ጫፍ ላይ ነው ያለው እዚህ ውስጥ ጭንቅላታችን ውስጥ ያለው ነገር ይገልጻል በጎተተች ቁጥር በከፊል አፍራለች በከፊል ነጻነቷን ተጠብቃለች ተከከለ ግራግብታታል ያስባለሁ የሚገርም ነው አዎ እና አሁን ይሄ የቃሪያ ሱሪ ላይ ያልነው ለወንዶች ብቻ አይደለም ወንዶች የበለጠ ሊያጣብቃቸው ይችላል በሚል እይታ ነው እንጂ ሴቶችም ላይ አሁን የታዩት እንትኖች በጣም ከተጣበቀ የማይቀር ነገር ነው በተለይ ቁጭ ብድግ የሚያደርግ ስራ የሚሰሩ ረጅም ሰዓት የሚንቀሳቀሱ ከሆነ በጣም አንዳንድ በመቀሱላስ ከመቁረጥ ድረስ ይደርሳሉ ለማውጣት ስለሚከብድ ማለት ነው እዛ ስዌላ አብጦ ምናምን ማለት ነው ስትሬች ሱሪ ከመምጣቱ በፊት እንደዛ ነበር አቀደው ተቀዶ ነው ወይ በዚፕ ወይ ደሞ ዚፕ ከሌለው በመቀስ ልብሱ ከጥቅም ውጪ ነው የሚሆነው ግን ያው ሪሊፉን ከመፈለግ የተነሳ ያን ለሰባት ሰዓት ቀጥሮ አራሳ ላይ ማስገባት ጀምራለች ማለት አይ በፌስታልም ምናምን ስለማይገባ በትግል በፌስታል ወንዶች ያው ጡንቻ አላቸው ብዙ ጊዜ እና እነሱ ላይ ስለሚጣበቅ ነው እንጂ ይሄ ሴቶች ላይ ይሄንን ጉዳት አያደርስም ማለት አይደለም በጣም እስከተጣበቀ ድረስ ይሄ ጉዳቶች እንዳለ አሉ እና ቀጥሎ ደግሞ ደመረጥ ነው ረስ ወደ ጡት መያዣ ስንሄድ ጡት መያዣ ላይ ብዙ ነገሮች ይባላሉ ጣቃሚም ጎጂም ነገሮች አሉ ተብሎ ማለት ነው እና ጡት መያዣን መጠቀም በተለይ ደግሞ ባለብረቱን ካንሰር ያመጣል ሚል እይታ ነበር ለረጅም ጊዜ በ1995 ሲድኒና ካልተሳሳት ሶማ የሚባሉ ዶክተሮች መጻፍ ጽፈው ነበር ጡት መያዣ ምን ያህል ሊምፍ ፍሉድን ብሎክ አድርጎ ወይም ዘግቶ ካንሰርን እንደሚያስከትል በ1990ዎቹ ላይ አዎ በ1995 በፈረንጆች አቆጣጠር ማለት ነው ከዛ በኋላ ግን ምንድነው የተባለው ናሽናል ብሬስት ካንሰር ፋውንዴሽን የሚባል ተቋምና አጠቃላይ ደግሞ ስለ ብሬስት ካንሰር ስለ ካንሰሮች የሚያጠና ደግሞ አሜሪካን ካንሰር ሶሳይቲ ጥናት አደረጉና መረጃ አላገኘንም ካንሰር እንደሚያመጣ ጡት መያዣ ማያረጉ ሰዎች ከመያረጉ ይልቅ አይጋለጡም ይጋለጣሉ የሚል መረጃ አላገኘንም አሉ እነሱ ግን እኔ እንደኔ ፐርሰናል ሪኮመንድ ማደርገው ወይም ደግሞ መደግፈው ነገር ምንድነው ይሄ ሽቦ ኮንፈርት ይነሳናል ስንጠቀም ብዙ ጊዜ ውጋት አለው አንዳንዴ ደግሞ ያብጣል እና እንደዚህ አይነት ነገሮች እንደ ተፈጠሩ ጡት መያዣችንን መቀየር አለብን ለምድራችን ፐርፐስሊ ተሰራው ሽቦ የተፈለገው እንዲይዝ ነው ያው ሰፖርት የሚያደርገው ምክንያቱም ሽቦ ከሌለ አይዘውም እና ደግሞ ውጪዎቹ ብረስ ሳጊንግ የሚሉት ወይም ደግሞ በጊዜ ሂደት በርሚ የሚመጣ የጡት ቦታውን ትቶ መርገብ አለና ያንን ለመከላከል ሽቦ ያስፈልጋል ተብሎ ነው የተሰራው ግን ያው ራሳችን ሰውነታችን የሚነግረን ነገር አለ ቤት ገብተን እስክናውልቀው ድረስ የሚቆጠቁጠን የሚወጋን ከዛ ያብጣል ይቀላል ምናምን ያ ነገር እንደተከሰተ መቀየር መተው ያንን ጡት መያዣ ወይም ደግሞ የሌላቸው ሽቦ የሌላቸው አሉ ያለ ሽቦ የሚሰሩ ማለት ነው እነሱን የተሰሩበትን ማቴሪያል ከምናቀው ቦታ አይተን መጠቀም እንጂ አሁን ጥናቶቹ የሚያሳዩት እንግዲህ ካንሰር አያመጣም ብለው ነው የደመደሙት ማረጋገጫ የለውም ነው የሚሉት ማረጋገጫ የለም ምክንያቱም የማያረጉ ጡት መያዣን የማይጠቀሙ ሴቶችንና የሚጠቀሙ ሴቶችን ወስደን አድርገናል ነው ጥናት አድርገናል ነው እንግዲህ እነዚህ ትላልቅ ተቋሞች ናቸው ዓለም ላይ ይሄ አሜሪካን ብረስት ካንሰር ሶሳይቲ እና እነሱ ያወጡት ነገር አለ ግን ደግሞ እነዛ ዶክተሮች የጻፉት መጽሐፍ ላይ ሊምፍ ድሬኔጅን ብሎክ ስለሚያደርግ ያመጣል ነው ያው በሁለቱም መካከል ልዩነት አለ መጽሐፉ እንዲጻፍ ያስገደደው እኮ ከህዝቡ የመጣ ወሬ ስላለ ነው ወሬም አለ ብዙ ጊዜ ወሬው እንዲጻፍ መጽሐፍም የሚያክል ነገር እስኪጻፍ ድረስ ከሆነ ወሬው ያለው የሆነ ጥናት ተደርጎ የለም ከማለት ይልቅ
የለም ብሎ መደም አሁን ለምሳሌ ጥስ ማሳጃ አለማድረግ ራሱ ጥሩ ነው ብሎ ነው መጻፍ ላይ ጻፉት አለማድረግ ይሻላል ምክንያቱም ያደረጉና ያላደረጉ ጤንነታቸው ታይቶ ሞር 90% ያላደረጉት ያን ያላደረጉት ላይ ካንሰር የለባቸውም ሊተባሉ ግን ያ ሽቦ ጥስ ማሳጃ ላይ ያለው ሽቦ አንዳንድ ኪኒኖች አይታችሁ ከሆነ በዩቲዩብም ሆነ በቲክቶክ በተለያዩ ነገሮች ሲለቀቁ ኪኒኑ ለሁለት ሲሰበር ከውስጡ ብረት ይወጣል ያ ብረት ነው ጥስ ማሳጃ ላይ ያለው ብረት ተመሳሳይ ነውና electric lines of force ወይም ደግሞ magnetic lines of force የሚባል ነገር አለና እሱን ይፈጥራል ከዌቭ ጋር ከተለያዩ የኤሌክትሪክ እንትኖች ኃይሎች ጋራ የመገናኘት ባህሪ አለውና የጨረር ህክምና የሚባል ታውቃላችሁ አይደል? የጨረር ህክምና ዶክተሮች በዚህ ጉዳይ ላይ ትንሽ ሐሳብ ቢሰጡ የሚያውቁ ከሆነ ደስ ይለኛል። ምናልባት እንግዲህ ይሄን ነገር የሚያውቁ ከሆነ ሐሳብ ቢለግሱን ደስ ይላል ቢደውሉ በኋላ ማለት ነው። ግን ምንድነው ይስባል ለምሳሌ ኢርፎን ዋየርለስ የሆነ ኢርፎን መጥቷል የጆሮ እንትን ገመድ የሌለው ማለት ነው እሱ ቻርጅ ተደርጓል ጆሮ ላይ ምናደርገው ማግኔት አለው የኢርድራም የጆሮአችን ኢርድራም ይጎዳዋል ለምን ዌቭ በጣም እየባሰ ሲመጣ ይጎዳዋል ሲጎዳው ምልክቱ ጆሮን ጭው የማረክ ረጅም ሰዓት የድምጽ ኖይስ ይሰማል ያ ድምጽ ደግሞ በባህል ስትመጪ ቅቤ ካለ መቀባት ቅባት ካለ ማድረግ ከራስ ድርቀት ታይዞ የመጣ ነው እንዲሁም ከጭንቀትና ራስን ካለ ማረጋጋት ከውጥረት የመጣ ነው ይባላል በሳይንስ ስትመጪ ደግሞ የተለያዩ ኤሌክትሮኒክስ የሆኑ ነገሮችን ወደ ጆሮም ወደ ሰውነትም በማምጣት 90ዎቹ ላይ ታስታውሽ እንደሆነ ዳስተር የሚባል ሞባይል ነበር አይደል የመጀመሪያው ሞባይል ከጎናችን ቀበቶ ላይ ስናደርገው አታርጉት ማህን ያረጋል ኩላሊት ይጎዳል ምናምን ዌቭ አለ ይባላል ኔትወርኩ ነው ሲም ካርዱ ላይ ያለው ያ የራሱ ኤሌክትሪክ ዌቭ ከሳተላይት ጋር ሲገናኝ ቫይብሬሽኑ ነው ልክ እንደዚህ ሁሉ ጡት ማሳጃ ላይ ያለው ሽቦ እንደዛ ነው ተመሳሳይ የሆነ የሚያገናኘው ነገር አለ ይባላል ይሳሳባሉ ከዛ አንጻር እንግዲህ የሚወራው ያ ነው ሌላው ካንሰር የሚያመጣው ደግሞ የጨርቁ አይነት ነው ሶተከ ፋይበሩ የተለያየ አይነት ጨርቅ የጡት ማሳጃ ይመጣልና በድሮ በባህል በአባቶቻችን ዘመን አልነበረም ጡት ማሳጃ የባህል ልብስ ነበር ምን ለብሰው የጥጥ ልብስ ነበር የዛሬ 70 አመትና 90 አመት አካባቢ ላይ የነበሩ የአዲስ አበባን ወይም የተለያዩ ኢትዮጵያ የቪዲዮዎች የተቀረጹ ፎቶዎች ላይ ነጭ ልብስ ባህል ነበር ማን ነው ኖርማል ልብስ ነበር ዛሬ ነው አመት ባህል ሲሆን ወይ ደግሞ ለተለያዩ ነገሮች ነጭ ልብሰን ምን እንደምቅበት ባመት አንዴ ወይም ደግሞ ባመት 3 4 ጊዜ ለብሰዋል ለሰርግ ለምናምን ያኔ ኖርማል ነበርና ጨርቁ ምናልባት ተመራጭ የሆነው ከዚህ በሽታ የሚከላከልም ሊሆን ይችላል ሴቶች የጡት ማሳጃ ሲያረጉ እኔ እንግዲህ እንደሰማሁት ከሆነ በአውሮፓ ውስጥ ሃይማኖተኛ የሚባሉ ሲስተርስ የካቶሊክ ሲስተርሶች እዚህ መነኮሳት በጣም ጨዋ የሚባሉ ያለ ጡት ማሳጃ ልብስን ሲለብሱ ሻማን ከያለው ልብስ ሲለብሱ የጡታቸው ጫፍ ላይ የሚፈጥረውን ስሜት እንዲሰማቸው ስለማይፈልጉ አፍነው ይዙታል ጡታቸው ከዛ የተነሳ እንቅስቃሴውን ያጠልጡት ያን እንቅስቃሴውን አጣ ማለት እነሱም ያ ስሜት አይሰማቸውም ኖርማሊ ጫዋ ሆኖ ይኖራሉ እያለ እየመጣ ግን ቀጥሎ ፋሽን ሆኖ ደግሞ ይሆን ዘመን ላይ መጣና አሁን ደግሞ ያለ ጡት ማሳጃ መኖር ተጀመረ የሚገርማ ሆኖ ነው ቀደም አስቀድማ ስትነግራን እንዳስበው ካደረገው መጻፉ ለምን ተጻፈ ያ መጻፍ ሳይንሱ ይሄ ነገር ጉዳት አያደርስም ከመለው አንጻር ካዩት እንግዲህ ተመራምረዋል እዛ ቦታ ላይ የጠየቁት ያዩት ነገር አለ መጻፉን የጻፉት ወይም ደግሞ ለካንሰር ያዳርጋል የሚለው ነገር የተጻፈበት መንገድስ የእውነት የሴት ልጆችን ከዛ ጉዳት ለመጠበቅ ነው ወይስ ደግሞ ሌላ አላማ አለው ምክንያቱም ብዙ ነገሮች ሲመጡ በሆነ አላማ ውስጥና ሴራ ውስጥ ሆነው ነው የሚመጡት ምናውቀው ግን ነገሮች በጣም ከተስራጩና ከሄዱ በኋላ ነው እንዳለችው ሴቶች ሊረዱት የሚችሉት ነገር ቢኖር በተለይ በጣም ከፍተኛ ብረት ያባለባቸው ጡት ማጥጫዎች ላይ እንዲሁም ገመዳቸውም ጠበቅ እንዲያደርገው ወይም ደግሞ የጡት ቅርጹ ልብስ ላይ በጣም እንዲያምር በሚደረግበት ሰዓት ላይ ከፍተኛ የጀርባ ህመም አለው ምቾት በፍጹም ሊሰጣችን በተለይ በሙቀት ሰዓት ላይ እስከ መተንፈሻ አካል ድረስ ሁሉ ሊያስጨንቅ የሚችል ሂደት ላይ ያለው ያንን የሚጠቀመው ሰው ሴንስ ያደርገዋል ምናልባት አልፎ ሌላ በሽታ ላይ ጥለን ይችል ይሆናል ግን ዛሬ ላይ እየሆነ ያለው ይሄን ነገር ደግሞ አልቆ በመጣል ውስጥ ያለውን ሂደት ደግሞ አሁን መንገድ ላይ ስናይ ለራስ ለሴት እንኳን በጣም በሚከብድ መንገድ መመልከት እስኪያስችል ማለት እስኪ ዘገንናን ድረስ የምንመለከተው ነገር ወንድ ልጅን ደግሞ ለምን አይነት የፍትወት መንፈስ እየቀሰቀሰ እንዳለ ማየት አለብን ማለት ነው ምክንያቱም ሄዶ ሄዶ እውነት ራሳችን ለጤና ጥበቃ ያደረግነው በሚል መንሴና ሂደት ውስጥ ሆኖ ወይም ደግሞ እንደ ፋሽን ሂደት መጣና ሴት ልጅ ጡት ማስጃውን አውልቃ በቲሸርት መውጣት ከጀመረች እዛ ቦታ ላይ ደግሞ በተፈጥሮ የጡት እንቅስቃሴው
ጫፉ አጠቃላይ ከእንግዲህ ከኢንቫይሮመንቱ ጋር ተያይዞ ያለው የቅዝቃዜና የሙቀት ሂደት ነገሮችን ይቀያይራል። እዛ አክባቢ ደረታችን አክባቢ ያለውን ስሜቱን ይቀያይራል። ያ ነገር ለሚመለከተው እንዳልከው በኔ አልፎ የሚሳሳተው ሰው ሆን ብዬ የሚሆን አይሁን ያን ሰው ግን ጥየዋለሁኝ አሳስቸዋለሁኝና ወደዛ ስሜት ውስጥ እየከተትነው እንድንሄድበት የታቀደ ቢሆንስ ሆን ተብሎ ለማስፈታት የተሄደበት ርቀት ቢሆንስ የሚለውን ነገር በሁለቱም መንገድ እንመለከተዋለን። ሴራ ሊኖር ይችላል ከሚለው አንጻር እንመለከተዋለን ማለት ነው። ቆይታው በኋላ ምን መለሰው ይሄን ነው በተለይ ከመናፍስቱ አንጻር ምን እንዳቀዱና እንዲሁም ደግሞ የጦስ ማሳጃው ላይ ውስጡ እንደ ልክ እንደ አሁን የሚነከር ሻቅጣል አለ አይደል? በዛ አይነት መልኩ ጦስ ማሳጃው ውስጥ አንዳንድ ልክ ማስክ ስናረግ ማስክ ውስጥ የሆነ ነገር አለ ተብሎ በጣም ይሰጋል ነበር። ልክ እንደዛ ጦስ ማሳጃው ውስጥ ደግሞ ብን ብን የሚሉ ውሃ ከነካቸው በኋላ ካንሰር የማስተላለፍ አቅማቸው ወይም ደግሞ ሪአክት የማድረግ ልክ ውሃ ሲነካቸው ጡት ላይ ችግር የመፍጠር አቅም ያላቸው ዱቄቶች እንዳሉ ነው ይነገርም የነበረው። ከዛ አንጻር ብዙ ኮንስፓይሬሽን ወይም ሴራ አለ። አዎ ዶክተርም በታገጁ ነገር አሁን ላይ እንግዲህ በተለይ በአፍሪካ በጣም ከፍተኛ የሆነ የጡት ካንሰር ህመም እየተስፋፋ መጥቷል። ምክንያቱም እንደነበረው ብሎ መጠየቅ ያስፈልጋል። ከዚህ ቀደም አብዬ እዚህ የሰራው መረጃ ነበር ከወንድ ልጅ የውስጥ ልብስ ጋር ተያይዞ የሚመረትበት ጨርቁ ለካንሰር እንዲሁም ደግሞ የዘር እጥረት እንዲከሰት ያደርጋል። ስለዚህ አሁን ላይ ለምንድነው በተለይ በጣም ብዙ ወንዶች ለማህነነት እየተዳረጉ ያሉበት ሂደት የሚለው ነገር በጥናት በጣም አስደግፎት ከሚለብሱት የውስጥ ልብስ ጋር ተያይዞ ግልገል ሱሪ ማለት ነው ከሱ ጋር ተያይዞ ጨርቁ ላይ ያሉት ኬሚካሎች ወይም ደግሞ የጨርቁ ሂደት የወንድ ልጅን የዘር ፍሬ እስከ ማዳከም ደረጃ የሄደበትን ርቀት አንስተን በደንብ ተወያይተንበት በደንብ መረጃውን አድርሶ ነበርና ቅድም አንተም እንዳልከው የምንጠቀማቸው ጨርቆች አሁን ላይ እኮ በጅንስ እየመጡ ያሉት ጨርቁ ራሱ ይዞት የሚመጣው ኬሚካል ሰውነታችን ላይ የሚያደርሰው ጉዳት አለ። ለዚህ ያኝ ነገሮች ሁሉ ነው በጥንቃቄ የምናየው። ምክንያቱም ጨርቁ የሚመጣበት ተፈጥሯዊ የሆነ ሂደት ነው። መሬቱ ከዚህ ቀደም እንዳልነው ጉቦ ለምዷል። ጉቦውም ደግሞ እንደገና በጄሞ እየተዋሃደ መጥቶ ዛሬ ተፈጥሯዊ የሆነ ሂደትና መልኩን ረስቶት ትቶታልና ያኝ ነገሮች እየመረመረን እናያለን። ከአለባበስ ጋር ተያይዞ በሴትም በወንድም እንደ ጤናም ከመንፈሳዊ እይታ አንጻር ለምንስ ከመንፈሳዊውና ከባህል ያፈነገጡ ነገሮችንስ ይዘመጣን በሚለው መንገድ ላይ ቆይታ ያደርግን እንገኛለን። ዛሬ ላይ ያንዳንዱ መንገድ የሆነ አጀንዳ ማስፈጸሚያ ወይም ደግሞ ከዚህ ቀደም እንግዲህ የጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ይሄኛውን አዲሱን የዓመተ ምሕረት ጊዜ ከመስጠቱ በፊት ላይ ዓለም ጣዖትን በማምለክ ተታወቃለች። ጣዖትን በሚያመልኩበት ሰዓት ላይ ደግሞ የሚያቀርቡት የመስዋዕት ግብር አለ። አንዳንዴ ዛሬ ላይ እያንዳንዱ ነገር በሆነ መንገድ መጥቶ ለመናፍስት መስዋዕት ግብር የሚያስገብሩበት ሂደት ብዙ ነው። በአልባሳት ላይ የማናውቃቸውን ወይም ደግሞ የኃጢአተ ሰዶማውያንን አርማ ይዘን ከወጣን የምንገብረው የሆነ የመናፍስት ስራ ወይም ደግሞ ሂደት አለ በሚል ነው የማምነው። እነሱም ያንን የሚያደርጉት ሰዎች ባወቁትም ይሁን ባላወቁት መንገድ የዛ መንፈስ ተጠቂ እንዲሆኑ ያደርጋል። ብዙ ጊዜ ስለመልክት እዚህ ፕሮግራም ላይ መምህርና ጋዜጠኛ ቤልማ አስረድቷል አስተምሯል። ሲያስተምርም ብዙዎቻችን እንደተረዳ ነውና ዓለምን በዛ መንገድ መቃኘት እንድንችል ከመያደርጉ ነገሮች መካከል መናፍስቱም የራሱን መልክና ምልክት ይዞ መጥቷል። ክርስትናውም እስልምናውም ደግሞ የሚለዩበት የራሳቸው ምልክቶች አላቸው። መስቀል ስናይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ የከፈለውን የፍቅር ዋጋ ነው የምናየው። በእስልምናም ጨረቃን ስናይ የእስልምና እምነት ተከታዮች ወይም ደግሞ የእስልምና እምነት የእምነቱ መንገድ ቦታ መሆኑን እናያለን ወይም ደግሞ አለባበሳቸውን ስናይ እናያለን። ስለዚህ ሁሉም ነገር ምልክት አለው። አሁን በእስልምና እምነት ላይ ያሉ እህቶቻችንን በአለባበስ እንግዲህ ሁልጊዜም አንድ የሆኑ ትልቅ እንቁ ሆነው መታየት የሚችሉ ናቸው አይደለ? ሁልጊዜም በእምነታቸው ራሳቸውን አክብረው ሽፍንፍን ብለው የሴትነት ወግን ከባህልም ከእምነታቸውም ሳያፈነግጡ ይዘን ሲወጡ እናያቸዋለንና ይሄንን አለማድነቅ አይቻልም። ግዴታ በዛ አምነት መሆን አይተበቀብንም። ምን ያህል በዛ መንገድ ታማኝ እንደሆኑ መንገዳቸውን ነው እናየውና ማለት ነው። ያ የነሱ ምልክት ነው። ያነስና የእስልምና አምነት ተከታይ መሆኗን እናያለን ወይም ደግሞ እናምናለን። ስለዚህ የመናፍስቱን አሰራር ራሱን ደግሞ እንደዚህ በአልባሳት ይዞ መጥቷል። ያንንም መካዳይቻንም ከሰሞኑን ይሄንን ያያየን ነው። ዘንዶ በገላዋ ላይ ጠምጥማ በልብስ ወጣለች አንዲት አርቲስት። ይሄ ምን ማለት ነው? ዘንዶ አንገቱ ፍጻሜ የነበረው የፍትወት ፈጸመያ ወደ ሆነ ወደ አካሏ ነው አይደለ? ይሄ ምን ማለት ነው የሚለው ነገር ማየት አለብን። ከአልባሳቱ በስተጀርባ የመናፍስት አሰራር የለም መልእክት የለም ማለት አንችልም። ስለዚህ ዓለማችን በዚህ ደረጃ ከደረሰች ስለ አለባበሳችን ስለ ያንዳንዱ የህይወት ርምጃዎቻችን በጥንቃቄ መረዳትና ማወቅ ስላለብን በዛ ላይ ቆይታ ያደርግን እንገኛለን። በጣም ጥሩ። አዎ ልብስ እንግዲህ ማንነትን ይገልጣል። አነጋገር ማነት ይገልጣል። አስተያየት ማነት ብዙ ነገሮች ምልክቶች አሉ። በተለይ አምስቱ የስሜት ዋሶቻችን ተጠቅሞ
ብዙ ምልክቶችን መቀበልም መጋራትም ወይ ማጋራትም ይቻላልና መቃቢያን 3 የሚባል አለ በእኛ በኢትዮጵያ ኦርቶዶክስ ተዋህዶ ክርስቲያን መጽሐፍ ቅዱስ 81 ላይ መቃቢያን 3 ላይ ምዕራፍ 1 ላይ ምን ይላል? የኔን የሆኑትን ሰዎች አውቃቸዋለሁ ይላል ዲያብሎስ ታይዞ ሲጠየቅና እግዚአብሔርን ከህግ የወጡትን ስጠኛልኩት ከኔ ህግ የወጡትን መጽሐፍ ጽፈላቸው ወርጄ ብዙ ዋጋ ከፍየላቸው ከኔ ህግ የወጡትን ግን አንተ መስርት ትችላለህ ብሎኛልና የሚለው ቀጥሎ ደግሞ በመልክ ታውቃቸዋለሁ በድምጽ ጠራቸዋለሁ ባለባበስ ጠራቸዋለሁ የኔ የሆኑትን እለያቸዋለሁ እነሱም ያውቁኛል ይላል ይሄን ክርስቶስ ደግሞ ምን ይላል በጎች ያውቁኛል በኋላ በር የሚገባ ሌባ ነው እሱ በፊት ለፊት በር የሚገባ ግን እሱ የበጎች እረኛ ነው ይላል ያውቁኛል በጎቹም እኔ ማውቃቸዋለሁ ይላል ስለዚህ መተዋወቂያ ምልክቶች አሉ ኢትዮጵያውያን እረኞች ከኋላ ነው ከፊት በግ የሚጠብቁት ከኋላ ከኋላ ነው አይደል አዎ የእስራኤል እረኞች ደግሞ ከፊት የራስ የሆነ ምልክት አለው የራስ የሆነ ጥሩ ጎን ይኖራልና በማንኛውም ማየት ማህበራዊ ኑሯችን ውስጥ ወይ መጽሐፍ ቅዱስን ወይ ባህላችንን ወይ በአዳም ልኮን እንገልጣለን በልብስም እንደዛ ነው ልብስ ብዙ በአዳም ልኮ መገለጫም አለው ብዙ ሃይማኖታዊ መገለጫም አለው ቅድም የሙስሊሞች እንዳነሳሽ እኔ ደግሞ የክርስቲያኖችን ሳነሳ ተገለጡ ወይም ደግሞ እንደፈለጋችሁ ሁሉ የሚል ህግ የለም ራሱ ባመጣው ህግ ነው እንጂ ሰው እንደዚህ ይሆኑና ነጠላ መልበሳለ ሻሽ ማድረጋለ ረጅም ቀሚስ መልበሳለ ኢቭን እርጉዝ የሆነች ሴት እንኳን አይተሽ ከሆነ ነሪሃና ምናምን ወዳቸውን ግልጥ አድርገው በፎቶ ይነሳሉ የኛ ጋር አርቲስቶችን ታዩ አርቲስት የሚለው ፌመስ ዝነኞችን በጠቃላይ በየትኛውም አይነት ዝነኛ የሆኑ ሰዎች ወዳቸውን ገልጠው ፎቶ የመነሳት ያ ምንድነው ልብሱ ራሱ ለዚህ ነገር የተሰራ እስኪመስል ድረስ ማለት የአይን ላይ ያለው ምቀኛ መንፈስ እንዲበላቸው ሆኖ ነው የሚሰሩት ይገርማል አንገታቸው ላይ የሚያረጉት ጆሮአቸው ላይ ሁሉ ነገር የሚለብሱት በአጠቃላይ መንፈስን ወደ ውስጥ ለመሳብ የሚደረግ ነው በነገራችን ላይ በአሁኑ ሰዓት ቡዳ ሂዩማን ሄር እንኳን አይምርም አዎ ቅርጥፍ አርጎ ነው የሚበላው የግዴታ የተፈጥሮ ጸጉር መሆን አለበት የሚል ነገር የለም ካማረባት ቅርጥፍ አርጎ ይበላል በምንድነው የገባው ሲባል ጸበል ቦታ ላይ በሂዩማን ሄር ነው በጸጉሯ ላይ ነው ጸጉሯ እኮ ሂዩማን ሄር ነው ሲባል ይሆነ አመናገባኝ የምፈልገው ነው ደምቃ ለምን ታየች ነው ለምን አማረባት እኮ እንጂ ስላማረችኝ በለው አይደለም በመሰረቱ መንፈስ እኮ ሰው አይበላም አይበላም ስለሽ አይ እንደ መጫወጣጥሞ አይበላም ግን በላ ሲባል አበላሽ ነው ለምሳሌ እሳቱ መጋረጃውን በላው ሲሉ ማለት ነው አቀጠሉ አይደል ለእናቶች ቋንቋ ነው በላ የሚለውና መንፈስ አበላሸለ ማለት ነው በላ የሚሉትና ለምን አማረባት ነው ለምን ቆንጆ ሆነች ነው ስለዚህ ለምን ቆንጆ ሆንሽ ይያልናት አይደለም እኛ አሁን ማንኛውም አይነት ልብስ ምት ለብሰው አንሴት በየትኛውም አይነት ልብስ ተገልጣት ይሄድ ያንን ማን ይፈልገው ነው ማን ይወደደው ነው ለምንስ ከመስመር ወጣን ነው ትልቁ ነገርና ቀድሞ ወዳነሳነው የጥስ ማሳጃ ሐሳብ ስንመጣ እኛ የብርሃን ልጆች ነን ለመጽሐፍ ቅዱስ የብርሃን ልጆች ከሆነ ደግሞ ራቁታችን በሚል አይደለም እንገልጸው ሃይማኖተኛ ከሆነ በየትኛውም እምነት ውስጥ ያለ ሰው ሃይማኖተኛ ከሆነ በአምላኩ ስርዓትና መተዳደሪያ ደንብ ነው መሄድ ያለበት በያስባለሁ ከዛ ከወጣም ያገኘውን ነገር ሲቀበል በፈቃዱ ስለሆነ ለምን እንደዚህ ሆነ ቢምብሎ ማማረር የለበትም ባህር ዳር ወይም ደግሞ ባህር ጫፍ አካባቢ ወይም ደግሞ ወንዝ ምዝናኑ ሰዎች ያሉት ቢች አካባቢ ላይ ምንድን ነው የሚያረጉት በጣም ሰስ ሆነ የውስጥ ሱሬና ከዛ ደግሞ ጥስ ማሳጃ ነው የሚያረጉት ሌላው አካላቸው ግልጥ ነው መቼም ሰዎች ስለሆነን ማስተዋል ስለምንችል ከንስሳ ለዓለም ወረድ ይሆናል እንጂ ያንን ልብስ ያረጉት እሱንም ቢያወልቁት ደስ የሚላቸው ህዝቦች አሉ ቢያወልቁት ለምንድን ነው ግን እዛ ቦታ ላይ የማይተፋፈሩት እውነት ሰው የሚሰናከል ቢሆን እዛ ቦታ ላይ በጣም ብዙ ራቁታቸው የሆኑ ሰዎች አሉ ልብስ ነው የሚያሰናክለው ወይስ ራቁት መሆን ነው የሚያሰናክለው የትኛው ነው ስትይ አመለካከት ነው አንደኛው ነው ግልጥ ሲል ማንኛውም አይነት እንትን የሰው ገላ ማን በደንብ ግልጥ ሲል ያሳፍራል በጣም ደግሞ ሽፍንፍን ባለበት ሰለ በሆነ በጭላንጭል በቀዳዳ ወይ በስንጥቅ በቀሚስ ስንጥቅ አለ አይደል በቀሚስ ስንጥቅ በዛ በኩል ደግሞ የሚታይ ባት ሲኖር ደግሞ ወንዶች የመመልከት ሴቶች የሚያነ የመመልከት ወይ ንጡንቻው ደስ ሲል ውጥር ያለ ልብስ ለብሶ እንደዛ የማለት ነገር አለና ዋናው ለዛ ነገር የምንሰጠው ግምት ነው ማለት ነው አመለካከቱና መጽሐፍ ቅዱስ ይላል አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5 ላይ ሁላችሁም የብርሃን ልጆች ናችሁ የቀንም ልጆች ናችሁና እኛ ከሌሊት ወይንም ከጨለማ አይደለንም እንግዲያስ እንንቃ በመጠንም እንኖር እንጂ እንደ ሌሎች አናንቀላፋ ይላል ሌሎች የተባሉት ማናቸው ኦሬዲ በመንፈሳዊ ህይወት ያንቀላፉ ሌሎች የጠፉ አሉ እኛ የጨለማ ልጆች አይደለንም ጨለማ ሲባል አስተሳሰብም ሃይማኖት ብቻ አይደለም አመለካከት አስተሳሰብ መንቃት አንዳንዴ ኋላ ቀርነታችን ይሻላል ብዬ አስባለሁ አንዳንዴ ያስባለሁ ሰልጥነን ምን አመጣን ሳይጥነን እና ከዛ አንጻር ነው የሚገርም ነው በጣም አው እና ቀደም ጡት መያዣን የተመለከተ ያነሳናቸው ጉዳዮች ላይ ብዙ ነገሮች ጎጂና ጠቃሚ ነገሮች አሏቸው
ሁሉም ነገር ላይ ሙሉ ለሙሉ ኮጂ ሙሉ ለሙሉ ተቃሚ ይያልን ያለ ነው ነገር ይለም አመዛዝ ነው ወዴት ይኛው የትኛው ይሻለኛል ሚለው ለመምረጥ ነው እና ቀድመን ምህር እንዳልከን የሚሰሩበት ማቴሪያል ብዙ ጊዜኛ ሀገር ኢምፖርት የሚደረጉ ወይም ከውጪ የሚመጡ ቃዎች ናቸው ልብስም ላይ ሆነ ማጀም ላይ ሆነ ሌሎችም እንጠቀማቸው ነገሮች ከውጪ ኢምፖርት የሚደረጉ ናቸውና የተጠቀሙበት ነገር አናውቅም የሀገር ውስጥ ምርት አይደለም ምን ጠይቀው አይደለም ብዙ ጊዜ እና በጣም ኬሚካሊ ኢንቴንሲቭ የሆኑ ነገሮች ነው የሚጠቀሙት ከማቅለሚያው ጀምሮ ዳይ የሚያረጉበት ነገር ምናምን እና እንደዛ ማጣራት ካልቻልን ቢያንስ አጥበን አዲስ ነው ብለን ዳገኛን ባንለብሰው አጥበን ብንለብሰው ከዛ ውጪ ደግሞ የስፖንጅ የጡት መያዣዎችን ስንጠቀም ይሄ ዋየር የሌለው ወይም ሽቦ የሌለው ልሙጡ ሳይሆን ስፖንጅ ያለው ፈተን ብናዩስ ከዛ በኋላ መስፋት ይቻላል ውስጡ ምን እንዳለ ምክንያቱም ቅድም ሜንሽን ያረክልን ነገር አለ አሁን ያ ነገር ከምንድን ነው የተሰራው አናውቅም ብዙ ጊዜ ናቹራሊ ሆኑ ፋይበር ወይም ተፈጥሯዊ ፋይበሮችን አይጠቀሙም ለምን ከቢዝነስ ማንግል ያከስራቸዋል ስለዚህ እነዛን ኬሚካሎች አቮይድ ለማጥፋት ከፍተን ማየት ብንችል ከምንድን ነው የተሰራው የሚለው ለማወቅ ብንሞክር ጥሩ ነው ላለው በዚህ ያነሳችሁ ሐሳብ ላይ ደግሞ ልብሶች የሚያስተላልፉት መልእክት አለ ስዕላዊ ብቻ ላይ ሆን ይችላል በጽሑፍም ሊሆን ይችላል አንዳንድ የሚጋቡት ልብሶች እዚህኛ ሀገር ኢትዮጵያውያን አብዛኞቻችን አማርኛ ወይ ደግሞ የሀገራችንን ቋንቋዎች ተናጋሪዎች ከዛ ከውጭ ቋንቋዎች ደግሞ ብዙዎቻችን እንግሊዘኛ መናገር ብንችል ነው ከዛ ያለፉ ቋንቋዎችን አናውቅ እና የተጻፈው ነገር ምን እንደሆነ ሳንረዳ ልብሶችን ባንገዛ ምንድነው እዛ ልብስ ላይ እዛ ቲሸርት ላይ ተጻፈው ታፔላ ከመሆን መትረፍ አዎ ሎጎ ይደረጋል ጽሑፎች ይጻፋሉ ምናምን እና የትኛው ማይነት ጽሑፍ ቢሆን ትርጉሙ ምንድነው እኛን በምን መልኩ ነው የሚገልጸን ፕሬዘንት የሚያደርገን ሚለውን ለማወቅ ብንሞክር